ሰላም ተመልካቾች እንዴት ናችሁ? ዛሬ በጣም ለየት ያለ ቦታ ነው ይዣችሁ የመጣሁት። ወደዚህም እስክደርስ ድረስ በመንገዴ ያለውን ያሳያችሁ ነበርና በጣም ለየት ያለ ቦታ ነው። ገምቱ የት እንዳለሁ። አርባ ምንጭ ከተማ ውስጥ ነው ያለሁት። አርባ ምንጭ ከተማ አየር መንገድ አጠገብ ማለትም 800 ሜትር ብቻ ወደ ውስጥ ገባ ብላችሁ የምታገኙት ቦታ ነው አሁን ያለሁት። እንግዲህ ሁላችንም የባህል ልብሶቻችንን እንወዳለን። በተለይ የሐር ልብስ ደግሞ በጣም ውድ ነው ታውቃላችሁ። በጣም ለምትወዱት የምትሰጡት የክብር ስጦታም ነው። ለራሳችሁም ስትገዙ ውድ ነገር አድርጋችሁ የምትገዙት የምታስቀምጡት የምትጠቀሙበት ነገር ነው። የሐር ልብስ እንግዲህ ከሐር ትል እንደሚሰራ ታውቃላችሁ አይደለ? የሐር ትል ሰውነታችንን እንኳን እንዲነካን ማንፈልገው ነገር ለሰውነታችን ውብ የሆነው ልብስ ደግሞ መልሶ ይሰጠናልና ጥያቄ ፈጠረብኝ። የሐር ልብስ እንዴት ነው የሚዘጋጀው? እንዴት ነው የሚሰራው? ማወቅ ከፈለጋችሁ ዛሬ እንግዲህ አብራችሁኝ ትቆያላችሁ። እንዳልኳችሁ አርባ ምንጭ ከተማ ከኤርፖርቱ አጠገብ 800 ሜትር ወደ ውስጥ ገባ ብዬ ነው ያለሁት። ቤሬ ሐር ልብስ ማምረቻ ነው ያለሁት። ስለዚህ ዛሬ አብራችሁኝ ቆዩ። የሐር ልብስ እንዴት እንደሚሰራ ከመጀመሪያ እስከ መጨረሻ አብረን እናያለን። መልካም ቆይታ። ሰላም፣ እንዴት ነው ጋሽ ገለታ? ሰላም ነው? እግዚአብሔር ይመስገን። እንኳን ደህና መጣሽ። ያው ወደ አርባ ምንጭ ሐር ልማት ቤሬ ሐር ልማት እንኳን ደህና መጣሽ እንላለን። እስኪ እንግዲህ ገባ ብለሽ ያለውን ምርት እንግዲህ እንድታይ ዛሬ እንግዲህ ከመጨረሻ እስከ መጨረሻ ከመጀመሪያ እስከ መጨረሻ ያለ ሐር አመራረቱን እናሳያቸዋለን እናሳይሻለን። እናመሰግናለን። እንኳን ደህና መጣሽ። እሺ፣ ላሳይሽ ሐር ልብሱን። እሺ፣ ልብሱን መጀመሪያ ልብሱን ነው የምናየው። እሱን ነው የምናየው። ከዛ በኋላ ፕሮሰሱን እንቀጥላለን። በጣም አሪፍ። እሺ፣ ይሄ ማሳያችሁ ነው? ይሄ ማሳያችን ነው። የተመረተው ሱቅም ነው ማሳያም ነው። ታች ጀምሮ ከፕላንቴሽን ጀምሮ እንዴት እንደተመረተ እዚህ እንዴት እንደደረስን ፕሮሰስን በኋላ ስለምታዩ የሐር ምርቱ ይሄ ክቡር ይባላል። ያው በጣም ክቡር ይባላል ስሙ ነው። በጣም የሚያምር ከሐር የተሰራ ከሰውነታችን ጋር ተስማሚ የሚሆን የአየር ንብረቱ ቀዝቃዛ ሲሆን ሙቀት ሲሆን ያንን የሚመጥን ባላንስ የሚያደርግልን ልብስ ነው እና በጣም ቆንጆ ልብስ ነው። እንግዲህ ከትል ተመርቶ እዚህ ደረጃ መድረስ በጣም ከባድም ነው፣ በጣም የሚያምርም ነው። እንደ ማንኛውም አዎ፣ ይሄ ክቡር ነው። ይሄ የእንጆሪ ነው፣ የአናቶ ከአናቶ የተሰራ እንጆሪ ነው የሚባለው። በጣም የሚያምሩ ናቸው። እንግዲህ ከትል እንደዚህ ሲሰራ በጣም ያምራል። በባህሪ ፕሮቲን ነው ይሄ። እንደዚህ ሲንተቲክ ምናምን ሳይሆን ልብስነቱ ሐር የሚያመርተው ያው ፕሮቲን የፕሮቲን ባህሪ ያለው ልብሱ። ለዛ ነው ሰውነታችን ጋር ሙቀቱንም ቅዝቃዜውንም ባላንስ ማድረግ የሚችለው። እንደ የትኛውም ጥጥ አይደለም እና በጣም ቆንጆ። እነዚህ እስከርቦች ፎጣዎች ናቸው። እንግዲህ የጋሞንም ጥበብ በዚህ አጋጣሚ ያው እያሳየን ነው። በጣም ይለሰልሳል። ረዥም እድሜ ደግሞ መቆየት የሚችል ነው ይሄ ምንም ሰው ካልቆረጠው እንጂ የሚያልቅ አይደለም። እስከ 100 ዓመት መቆየት ይችላል። እንግዲህ ከጠበቅ ነው ደግሞ እየቆየ ያምራል ባህሪው። ዝም ብሎ ሲያልቅ ሲታጠብም ሻይን እያደረገ እያማረ የሚሄድ ልብስ ነው። ለምንድን ነው እንጆሪ የሚባል ስማቸው? ከምንድን ነው የሚባለው? የዲዛይን ስም ስናወጣ ለእያንዳንዱ ፕሮዳክት ለምንመጣው ፕሮዳክት ኢንስፒሬሽን አለ። ይሄ ከእንጆሪ ነው። እንጆሪኛ ጋር ያለ ምርት ነው። ያንን እንጆሪ ብለን ሰይመነው። ሁለት ቫራይቲ አለን የሚመረቱትና ከተመረተው ፕሮዳክት ነው ስሙ የሚሰጠው። ሁለት ቫራይቲ ማለት ትሎቹ ሁለት አይነት ዝርያ ናቸው። ለዛ ነው በጣም ያምራል። ይሄም እንደዛ ነው። ክቡር ነው ወይስ? ይሄ ክቡር ሲሆን ይሄኛው ሞገስ ይባላል። ስሞቹ ራሱ በጣም ነው ደስ የሚሉት። ይሄ ሞገስ ነው። ሞገስ ይባላል። ሞገስ አለው በጣም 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 በጣም። ሽመናው እንግዲህ ለየት ያለ ነው። የጋሞንም ጥበብ የምናሳየው እዚህ ላይ ነው። ይሄ በአራት መኖ የተሰራ ነው። እንደው ዝም ብሎ ተሸምኖ ሳይሆን በጥበቡ ራሱ ለየት ያለ ነው። አንተ ክቡር ነው የለበስከው? እኔ ክቡር ነው የለበስኩት። እና ደግሞ ሞገስ ይባላል። በጣም ቆንጆ ይመስለኛል። ከለራቸው ራሱ ደስ ይላል። በጣም በጣም ታያቸው። ከለሮች ናቹራል ዳይ ናቸው። እንደሱ ሰማሁኝ። እንዴት ማለት ነው? ከማንጎ ከአቮካዶ ፍሬ ከማንጎ ቅጠል ነው የሚሰራው እና ከምንበላቸው ነገሮች ነው የምንሰራቸው። አርባ ምንጭ ደግሞ እንዲህ ይላሉ ፍራፍሬዎች በጣም የታደለች ምድር ነው። እሱ ብቻ ሳይሆን ሁሉም እዚህ ቤት የምታያቸው ልብሶች ኦርጋኒክ ናቸው። ምንም አይነት ኬሚካል አይገባበትም።
ኤፍ ቱ ኤፍ ይባላል ፋርም ቱ ፋሽን። ዛሬ እነዚህ የሚያማምሩ የሐር ልብሶች ኤፍ ቱ ኤፍ እንዳሉ ከፋርም እስከ ፋሽን ድረስ ያሉትን ፕሮሰሶች አብረን እንመለከታለን። በጣም ያማምራሉ፣ ግን ባለኝ መረጃ መሰረት ፕሮሰሱ በጣም ረጅም ነው። በጣም ያለ ፋይል እንደተባለ ኦርጋኒክ ነው ሁሉ ነገሩ ከለሪንጉ ሳይቀርና ዋጋቸው እስከ ስንት ይኖራል? እንደው እያንዳንዱ ማየት ባንችል እንኳን ዋጋቸው እንደየፕሮዳክቱ ይለያያል። አሁን ለምሳሌ ከትንሹ ብንነሳ እስከ ስካርፎች፣ እነዚህ ስካርፎች እንደዚህ ስካርፎች አሉ። እነዚህ አሁን ስካርፎች ሲነካ ራሱ በጣም ደስ ይላል። ያ ዋው 2700 ያ 2700 ከ2000 ብር ጀምሮ ነው። ከ2000 ነው የሚጀምረው ስካርፎቹ። ስካርፎቹ ከ2000 ይጀምራሉ። ከ2000 ይጀምራል። ትልቁ ዋጋ እስከ 50000 ብር ድረስ ሊሄድ ይችላል። ምንድነው 50000 ብር? አሁን ኮት ወደፊት ለመስራት ኮትም ሰርተን የተሻለ ምርት ከውጪ የሚመጣውን ምርት ለማስቀረጥ ጭምር ነው እቅዳችን። ምክንያቱም ከውጪ የሚመጣው ምርት አመራረቱ አይታወቅም፣ ከምን እንደተሰራ ማናውቀውም እና ይሄ ደግሞ ሀር ነው። ከታይ ጀምሮ ከፕላንቴሽን ጀምሮ እስካለቀለት ምርት ድረስ ስለምናወጣ ያው ብዙ ነገር የሚወጣበት ነው። 10000 ብር ይኖራል፣ 5000 ብር ይኖራል፣ እንደ የደረጃው ነው። በግራም ስለሚመዘን ያው በዚህ ነው መነሻችን እየጀመርን ያለ ነው። ገዝቶ መሄድ ይችላል። እስኪ እንግዲህ ይሄኛው በጣም የሚያምርብሽ ይመስለኛል። ያምርብኛል ብለው በጣም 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 ሀር ነዋ። እስኪ ይሄንን ብትለኪው ደስ ይላል። ስለዚህ ስለ ሀር ልብስ አሰራር ስናይ የሀር ልብስ ተለብሶ ነው። እውነት ነው። ስለዚህ ለብሼ መለሳለሁ ከኛ ጋር። በጣም አምሮብሻል። በጣም ያምራል። በጣም በጣም ያው ሀር ነው እንግዲህ። ሀር ማለት ያው ይታወቃል ውበቱ ምኑ። እንግዲህ ድሮም ያለ ነው ሀር፣ በጥንትም በነክስታት ቻይናዎች እንዲያውም ሺህ ዓመት ሙሉ ምንም ደብቀው ነው ያኖሩት ሳያወጡና ነግስታት ቤተሰብ ብቻ ነበር የሚለብሱት የነበረውና ያ ነው እንግዲህ ወደኛ መጡ። አሁን ዛሬ እኛ ሰርተን በእጃችን መልበስ የጀመርነውና ይሄ ነው። ከየት ነው የምንጀምረው? ከእርባታው እንጀምራለን። እሺ፣ እዚህ ግድግዳው ላይ የተሳሉት ነገሮች በጣም ትኩረቴን ስበውኛል። ይሄ ግድግዳው ላይ አሁን ከዩኒቨርሲቲም ተማሪዎችም ሲመጡ እንዲህ ለማሳየት ባዮሎጂካል እንትኑ እንዴት እንደሆነ ያንን ለማስረዳት ነው። ላይፍ ሳይክሉን ሲልክ ወርም እንዴት እንደሚራባ እንዴት እንደሚሰራ ባዮሎጂካል እንትኑ ይሄን ይመስላል። ላይፍ ሳይክሉ ይሄ ነው። ከላርቫ ኤግ ላርቫ ፑፓ አዳልት ሳይክሎቹን እንደዚሁ ያልቃል። በእነዚህ በሳይክሎች ውስጥ ደግሞ እያንዳንዱ ነገር ትሪትመንት አለው። ቴምፕሬቸር እና ሁሚዲቲ ባላንስ ለማድረግ በእንቁላል ጊዜ፣ በላርቫ ጊዜ፣ በፑፓ ጊዜ የምናደርጋቸው ጥንቃቄዎችን እያንዳንዱ ነገር ትሬት እናደርጋለን ሲመረት። እነዚህ አሁን ለምሳሌ ሃቺንግ ታይም አለ፣ ማቹር ላርቫ አለ። ማቹር ላርቫ ላይ መጨረሻ ሲደርስ ከ6 እስከ 8 ቀን ሲመገብ ያን ጊዜ ምርት ይሰጠናል ማለት ነው። እና ይሄ አሰራሩ ይሄን ይመስላል። ትሉ ማለት ነው። እና እንትና ምን ቅጠል ነበር የሚባለው? ይሄ እንጆሪ ቅጠልና ጉሎ ቅጠል ወይም ደግሞ የቆቦ ቅጠል። የቆቦ ወይም ጉሎ ማለት ነው። ስለዚህ ይሄ የሀር ትል ቆቦ ወይም ጉሎ ነው የሚበላው? ጉሎ ወይም እንጆሪ ሁለቱንም። የእንጆሪ ቅጠልም የሚበላል ይለያያሉ። ዘራቸው ይለያያል፣ ዝርያቸው ይለያያል። እና የእንጆሪ ቅጠል የሚበሉት በጣም ቀበጥ ናቸው። የእንጆሪ የሚበሉት ያው በጣም ሻይን ያደርጋል። ለቀዶ ጥገና ክር፣ ለፓራሹት መውረጃ የሚሆኑ የምንሰራባቸው፣ ይሄ ደግሞ ፕሪንተር ውስጥ የሚገቡ እንደዚህ ፕሪንት ለማድረግ የሚሰራባቸው ከእንጆሪ ከሚመገበው ትል ነው የሚሰራው። እና አሰራሩ ይሄን ይመስላል። ሌላኛው ብራብሮ ነገር በጣም ወሳኝነት አለው። ሰው የሚበላው ነው የሚመስለው ይባላል። እነሱም ልክ የእንጆሪ ሲበሉ እና ጉሎ ሲበሉ ያው እንደዛው ይለያያል። እንግዲህ እኛ ሀገር ሁለቱ ናቸው የሚመረቱት፣ ውጭ ሀገር ደግሞ እስከ 5 ቫራይቲ አላቸው። ህንድም ቻይናም ይለያያል። የእኛ ግን ሁለቱ እነዚህ ዶሜስቲክ ሆነው ቤት ውስጥ የሚራቡ ናቸው። አጠቃላይ የሀር እርባታ ይህን ይመስላል። በአጠቃላይ እዚህ አሁን ፕራክቲካሊ ደግሞ ትሏ ምን እንደምትመስል የትኛው ጉሎ ነው የትኛው እንጆሪ ነው የሚለውን ነገር ደግሞ እዚህ ላይ እናሳያቸዋለን። እንግዲህ የሀር አመራረት ኤግ ላርቫ ፑፓ አዳልት ሳይክል ብለናል። ሲጀመር ኤጉ ይህንን ይመስላል። ኤጉ
እና ይሄ ኤግ ማለት ደግሞ ከዚህ የወጡ ትሎች ናቸው እነዚህ ይሄ እንቁላል ነው ይሄ ነው ትል የሚሆን ይሄ ደግሞ ትል ሆኖ ተፈልፍሎ ከዚህ ወጣ ይሄን ይመስላል እንግዲህ ይሄ አሁን ቤት ሙሉ ይሞላል ከዚህ ውስጥ የሚወጣው ምርት በጣም ብዙ ነው ይሄ ቢያንስ 18 ቀን ነው እንቀልበው 18 ቀን ከቀለብን በኋላ ወደ ፑፓ ሳይክል በሚገቡበት ሰዓት ላይ ነው ሀሩን እናገኘውና ፑፓ ማለት ደግሞ እነዚህ ናቸው ይሄማ ጥጥ አይደለም ይሄ ጥጥ ሆነ ማለት ነው ውስጡ ይሄ ውስጡ ፑፓ አለው እንዴ ሲታረጊ ውስጥ ፑፓ አለው ከዚህ ውስጥ ምንድነው የሚወጣው ደግሞ ብራብሮ ይወጣል ብራብሮ ጉድ ነው ዛሬ ተመልካቾች ይሄ ነው እንግዲህ ብራብሮ እቻውን ሴት እንቁላል ለምትጥል ከዚህ ውስጥ እንደዚህ ብራብሮ ይወጣል አዎ ይሄ ደግሞ ወንዴና ሴት ይገናኝና እንቁላሉን ደግሞ ይጥላል ድጋሚ ሪሳይክል በቃ ምንም አይቋረጥም ኤግ ላርቫ ፑፓ አራ ሳይክሎች አይቋረጥም አለ ውስጥ አለ ሰማችሁ ውስጥ ፑፓ አለው ይሄ ብራብሮ ነው ከውስጥ ብራብሮ ይወጣል እሺ ይሄ ብራብሮ ደግሞ ይወጣና ስለ ሀር ልብስ ነው የምናወራው እሺ ይሄኛው ብራብሮ ከወጣ በኋላ ደግሞ ወንዴና ሴቴ ይገናኛል እንቁላል ይሄ ወንድ ነው ሴት እቺ ወፈራለሽ ሴቴ ናት እንቁላል መሸከም ስለምትችል አንዷ ሴቴ ብራብሮ እስከ እቺኛው እስከ 300 መጣል ይችላል 300 እንቁላል እንደዚህ አይነቱ 300 እሺ ከ300 እስከ 500 መጣል ይችላል ከጣሉ በኋላ ያንን እንቁላል መልሰን አስፈልፍለን ወደ ትሉ እናመጣለን ትሉ ደግሞ አርጎ ወደዚህ ይመጣል መልሶ እሺ ይሄ ደግሞ እነዚህ ትሎች ደግሞ እነዚህ ትሎች ደግሞ ይሄንን የሚሰሩ ናቸው ይሄ ለቀዶ ጥገና ምክር ለፓራሹትም ብለን ለፕሪንት ጨርቆች የምንጠቀማቸው እነዚህ ናቸው ከዚህ የዚህኛውን ትል ማለት ነው የዚህኛውን ብራብሮ አለ ይሄ ማለት ነው አሁን ያ ትልቁ ቢራቢሮ ከዛኛው ውስጥ ነው ይሄኛው ደግሞ ከዚህ ውስጥ ነው የወጡት ድምጻቸው ራሱ ይስማል ሲበሉ ይስማል አሁን ቀረጻ ከመጀመራችን በፊት በጣም ብዙ ቁጣል ነበር አየ ነው አሁን ነው ይጨርሱታል እነዚህ እንኳን ያረሰም ነው ማንችላ ያረውነት ነው እንግዲህ ለዚህ ነው ደግሞ መሬት ያስፈልጋል ሰፋ ያለ መሬት ሰፊ ለማምረት ቁጣሉ ከበሉ ነው እንግዲህ ሲበሉ ነው በደንብ ምርት መስጠት የሚችሉትና በደንብ መመገብ አለባቸው ዋናው ነገር ደግሞ ቅጣሉም ቢሆን ጧት ከሶስት ሰዓት በፊት ተለቅሞ ነው ፍሬሽ ሆኖ መቆየት አለበት ብቻ ምንም አያረጉም እንዲሽያሉ ያው አይደለም እኛ ሰው እኮ ለምግብነት ነው የሚጠቀመው ባህላችን እንደው አይፈቅድም እንጂ ወነት ህንድ ቻይና ምግብ ነው የሚጠቀመው ራሱ ፑፓውን ለምግብነት ይጠቀሙታል ፑፓውን ምርቱን ካወጡ በኋላ ፑፓውን ለምግብነት አይዘሽ አባ ነው እና ይሄን ይመስላል እንግዲህ ሀር የሚጎዳ ነገር የለውም ለምግብነት እንጠቀም በጣም እና ይሄ የእንጆሪ ቅጠል ነው ይሄ የጉሎ ቅጠል የምንለው ደግሞ ያው ይሄ ነው ጉሎ ቅጠል አይበታተኑም ገና ወደ አንደኛ ሞል ተሚገቡ ናቸው ይሄ እንግዲህ ይሄን ይመስላልና የመጀመሪያው ገና ከእንቁላል እንደወጣ ነው ይሄ እነዚህ አርገው በጣም ትንንሽ ናቸው አርገው በጣም ትልቅ ይሆናሉ እነዚህ አርገው ነው የመጨረሻ ደረጃ ናቸው እነዚህ አንደኛ ደረጃ ናቸው አይናቸው ይታያል አይናቸው ጥቁር አንዴ ጀርባ እንደዚህ ደሞ እንደዚህ መተንፈሻ ካላቸው መናም እንዴ ከጎን ይታያል ሲበሉሽ ነው የሚሉት ያው ይበሉ ይቆራል ልክ ዝናብ እንደሚያካፋ ነገር ያው ይበላሉ በደንብ ከበሉ ነው ጥሩ ምርት የሚሰጡን አንዷ ትል በደንብ ከተመገበች እስከ 1400 ሜትር የማይቋረጥ ክር ነው የምትሰጠ እሺ እኮ ነው አንዷ ትል በደንብ መግበን ነው ግን በደንብ ካልመገቡ ቁጥር ይረዝማል አይደል ቁጥር ይረዝማል እንትን ነው ግላንድ ነው የሚያመነጭው
አሁን እቺ ከሆዳ ውስጥ የምታወጣው ክር ግላንዱን ነው ወደ ክር የሚቀየረው ንፋስ ወደ ሆኑ ያደርቀዋልና እቺ ከሆዳ የምታወጣው ምራቅ እስከ 1400 ሜትር ይረዝማል ይሄ 1.5 ኪሎ ሜትር ማለት ነው በትንሽ ትንሽ የከሆነች ደግሞ ትንሽ በትንሹ ከመገብነ ደግሞ 800 ሜትር ስለዚህ በደንብ መገብ አለበት ለዚህ ነው ያህል ነው መታገል አዎ ያን ያክል ነው እንግዲህ ላምም በደንብ ሲመገብ ወተት ምንም ነገር በህይወታችን ኢንቨስት በመናደርገው ልክ በሰጠነው ምርት ነው መናገር እውነት ነው እጥሎቹ ደግሞ ሲሲቲቭ ናቸው አሁን እንደምታዩት እዚህ ጋር ተቀረጸ ነው ትንሽ ነው ወጣ ነው ውስጥ እርባታ ክፍሎቻችን ውስጥ ብዙ ነው ያሉት እርባታችን መጓዝ ስለማይቻል እንግዲህ ከዚህ በኋላ ያለውን ፕሮሰስ ማየት እንችላለን ግን ምን ይሆናል ሰው ሲገባ ምናምን አካቾች እንዲያቆጣ አንደኛ በጣም ሰንሲቲቭ ከመሆናቸው የተነሳ በበሽታ እንዳይጠቁ ናቸው አራት አይነት በሽታዎች አሏቸው ሽቱ አይፈልግም ጩኸት ምናምን አይፈልግም ጫማ ቋቋታ አይፈልግም ያው ውስጥ ያው ኮንታሚኔሽን እንዳይኖር ለጤንነታቸው ብለን ነው ልክ ዶሮ እርባታ ውስን ሰራተኛ ብቻ ነው የሚገባው ከርቀት ካልሆነ በስተቀር ብዙ ድምጽ አይፈልጉም አዎ እንደገና ደግሞ ብዙም አይገባምና ከባለሙያው ውጪ አይገባም አሁን ሰራተኞቹ የሚንከባከቡ ሰራተኞች ናቸው የሚገቡት መሬቱም ላይ የሚነሰነሱ እንደዚህ ላይን ፓውደር ምናምን ይዘጋጃሉ ቤቱ እጥበት በጣም ንጽህና ሊኖረው ይገባል ለጥንቃቄ ነው እንጂ ለሌላ አይደለምና እንደሚታዩትን ሳምፕሎች ሙሉ በሙሉ በዚህ መልክ ነው ያወጣናቸው አይደለም ጠቅላይ ሚኒስተራችንም መጥቶ እንደዚህ ቦታ ነበር ሁሉም ነገር ያወጣ ነው አይታችሁ ከሆነና ያው ለጤንነታቸው ነው እሳቸው ለመጎብኘት ሲመጡ ቦታላቸው ቦታ ላይ ነው ያው የሚቀጥለውን ፕሮግራም ወደ በስቃድ መራለሁ ከአባት ወደ ልጅ ከኔ ጋር ቆይታ ያደርጋል ሶንግን በጣም አመሰግናለሁ ያው በጣም ብዙ ስራ ያለባቸው ካልተቀበልን ብለው ነው የመጡት ስለተቀበሉን በጣም አመሰግናለሁ በጣም አመሰግናለሁ አሜን እሺ እግዚአብሔር ይስጥልን እሺ ይሄ ክፍል ደግሞ ማኑዋል ስፒኒንግ ክፍል ይባላል ማኑዋል ስፒኒንግ ማለት ሴቶች በእጃቸው በማኑዋል ማሽን የሚፈትሉበት ክፍል ነው የተቀቀለውን ጥጥ ይሄው እንደዚህ ይወስዱና ይሄንን ነው የሚፈትሉት ይሄንን ድሮ እናቶች በእጃቸው እንደሚፈትሉልክ እኛ ትንሽ ማኑዋል አለችን በዚህ ማኑዋል ማሽን ይሄ ለስፒር ነው የምንጠቀመው ያኛው በጣም ያቆያል ይሄ ማኑዋል ማሽን ደግሞ ገረም ስፒድ ስላለው ይፈጥናል የተፈተለውን ክር ደግሞ የሚያወጡበት ቦታ አለ ጥጡ ወደ ማድረቂያ ክፍል ይገባል ከደረቀ በኋላ ወደዚህ ክፍል ይመጣል እዚህ ክፍል እንደመጣ ይሄ ሰዓት ይሰራልን ውሃ ነው የሚያፈለው እዛ ጋር ውሃ አለ ዚጋ ሶፍትነር አለ ውሃውን ያለሰልስልናል ክሩን ለፈትል እንዲመች ተደርጎ የፈላው ሀሰ ወይ የፈላው ሀሰ ምን ተቀም ውሃም ያፈላ ሰዓት ነው ይኛው ከዛን ውሃውን ዚጋ ይሄ ስንከፍተው የፈላው ሀንም ይፈሰው ይሄንን ያስገባል እዚህ ውስጥ ይጣልነው እናፈለዋለን ይቀቀለዋለን ማለት ነው ይሄንን ይሄ ይቀቀላል ማለት ነው ይሄ ይቀቀላል ከዛ በኋላ ይሄን እየቀቀለውን ከዚህ አውጥተን ሲቀቀል ይፍታታል ይሄኛው ይለሰልሳል ሲለሰልስ እንደዚህ ነው በጣም ውሃ ሊነፈው ይገባል በጣም ትኩሷ ራሱ ይለሰልሳል በጣም ይለሰልሳል ትኩሷ ይገባል በትኩሷ በደንብ ነው ይለሰልሳል ከዛ በኋላ የቀቀልነውን ጥጥ ይዘንመተን በዚህ ጋር እያንዳንዷን ሪል ያደረገ በዚህ በነዚህ ቲቦች በዚህ ቲቦች ያለፈ ልክ እንደዚህ ልክ እዚህ ጋር እንደምታዩት ክር ይሄንን እየመሰለክር እንሰራለን ማለት ነው። ይሄ ማለት ነው የሚያወጣው። ይሄ ማለት አሁን ይሄ ከዚህ ጥጥ ያገኘነው ክር ነው ማለት ነው። እንግዲህ ይሄንን እየመሰለን በጣም ቀጭናቸው ይሄንን ክር ነው ለሰርጀሪ ለፓራሹት ምን እንጠቀማቸው። ይሄ ማለት እንጆሪ ተመጋቢው
ጆሮ የተመጋቢ አበጡ ትል የሚያመርተው በጣም ያሰግረን በጣም ካሉት ውስጥ የተሻለ ሀር የሚባለው መልበሪ ሲልክ ነው። ይሄንን ነው ስለዚህ ይሄ ክፍል ይሄንን ለማምረት ነው የሚያገለግለው። ይሄ ክፍል ይሄንን ያመርታል። ከማሽን ስፓን ከመጣ በኋላ ወደዚህ ክፍል ይመጣል። ይሄ ክፍል ደግሞ ትዊስቲንግ እና ደብሊንግ ዲፓርትመንት ይባላል። ትዊስቲንግ ማለት ከዛ የመጡ ክሮችን ማክረር ማለት ነው። ልክ ወደዚህ አይነት ይቀየራል። ከዛ በኋላ ይሄኛው ደግሞ ወደዚህኛው ማሽን ላይ ይገባል። ያውን የከረረ ነው ታየሽ። ያውን እነዚህን ክሮች ነው ለፓራሹት ለሰርጀሪ የምንጠቀማቸው። ይሄኛው ክር ነው ማይበጠሱ ነው። ያውን ይቆርጣል በጣም ይቆርጣል እንጂ አይበጠስም። ያ ይቆርጣል። ይሄኛው በጣም ጠንካራ ነው። ይሄውን የትሎቹ ዌስት ነው። እሺ ትሎቹ ያው ምግብ ሲበሉ ቅጠል ሲበሉ በጣም ዌስታቸው ብዙ ነው። ዌስታቸውን በበሉት ልክ ያንን ዌስት ደግሞ ለቀለም እንጠቀማለን እኛ። ቀጥሎ ያለው ደግሞ ይሄኛው የምንጭ ዛፍ ነው። ሎካል ነው ማለት እኛ አካባቢ ዲሞም ይባላል። ያንን ዛፉን ቅርፊት ሌላ ቦታም ሊኖር ይችላል። እኛ አካባቢ ግን ያው በቅርቡ ምናገኘው ይሄ ስሩ ዘይር ምናገኛቸው ቀለሞች ናቸው እነዚህ። ይሄ ወይራ ነው። ወይራ ሳይሆን የባህር ዛፍ ግንድ ነው እንዴ? ለምን ወይራ ይመስላል? ሶስ ይሄኛውም በቃ ቀለም እናገኝበት ነው። ከዚህ ኦርጋኒክ የሆነ ነገር ሆት ዋተር ውስጥ እናስገባለን። ከዛ በኋላ ቀለም ይሰጣናል። ይሄኛው ደግሞ የአናቱ ሲድ ይባላል። የዛፉ ፍሬ ነው። ከዚህ ማሁን የተለየ ደስ የሚሉ ቀለሞችን እናገኛለን። በጣም ይገርማል። የሽንኩርት ልጣጭ አታዩ? አዎ የሽንኩርት ቀለምም እኛ የምንጠቀመው ቀለም የምንጠቀምባቸው ማቴሪያል ነው። ያ የማንጎ ቅጠል ነው። እዚሁ አካባቢ ላይ ሁሌ የምናገኘው ማሳ ውስጥ የምናገኛቸው ዛፎች ስለሆኑ ይህንን ለቀለም እንጠቀማለን። ካጠገቡ ያለው ምንድን ነው? የአቮካዶ ፍሬ። የደረቀ የአቮካዶ ፍሬ ነው። ይሄንንም ለቀለም ነው። ለዚህ ትረከባላችሁ ማለት ነው። የአቮካዶ ፍሬ ያው ዌስቶች ናቸው። አሁን ከገበያ ላይ ውድ የሆኑ ነገሮች እኛ የምንጠቀማቸው ዌስቶችን ነው። ልክ እንዳየሽው። ስለዚህ በእነዚህ ነው ቀለሙ የሚሰራ። ሁሉም ልብሶች ውስጥ ልብስ ላይ ያየሻቸው ቀለሞች ሁሉ የሚገኙት እዚሁ ባሉ አካባቢ ላይ በምናገኛቸው ቀለሞች ነው። ቀለም ከተደረገ በኋላ ወደ ክሮቹን ይዘን ወደ ሽመና ክፍል እንመጣለን። ማኑዋል ሆኖ የማሽን ሽመና ይሄ ደግሞ ባህላዊ፣ እኛ ደግሞ በብዛት የምንጠቀመው ባህላዊ ሽመና ነው። ሴቶችም የሚያዳውሩ አሉ፣ እናቶች አሉ የሚያዳውሩ ክሩን ወደ ቀሰም የሚቀይሩት። እንግዲህ እየዞርም ማየት እንችላለን። አሁን እዚህ ጋር እሱ እያደረገ ያለው ክሮቹን በዚህ በመን ውስጥና በጥርስ ውስጥ ነው ማሳለፍ እየሰራ ነው ያለው። ፍሬን ለመስራት ነው የምንጠቀመው ይሄንን እንደዚህ። ይሄንን ለማስገባት በዚህ ውስጥ አስገብቶ ለማሳለፍ ብቻ እስከ አንድ ቀን ይፈጃል። አዎ አንድ ቀን ድረስ ይፈጃል። ጥበብ ነው ይሄኛው። ያ ጥበብ ነው። በጣም ያምራል። ያውን እዚህ ጋር የምታያቸው እንደዚህ እንጨቶች ጭራሮ ይባላሉ። ይሄ የሚፈልገውን ጥበብ ለመስራት የሚጠቀማቸው ጭራሮች ናቸው፣ እንጨቶች ናቸው። እነሱን ከፍና ዝቅ እያደረገ ጭራሮች እየለየ የሚፈልገውን ክር 10 ክር ለብቻ 20 ክር ለብቻ በጭራሮ ከፍና ዝቅ እያደረገ ይህንን የሚፈልገውን ጥበብ ይሰራል። ተመልካቾቻችን እንግዲህ ዛሬ እያየን ያለ ነው የሀር ልብስ፣ እንደዚህኛም የለበስ ነው የሀር ልብስ እንዴት እንደሚሰራ ፕሮሰሱን እያየን ነው። ብዙዎቹን ፕሮሰሶች አሁን አይተናል። እንግዲህ እስከ መጨረሻው ድረስ ነው አብራችሁን ሁኑ። ሌላ ምን አለ እዚህ? ተመሳሳይ ናቸው፣ ሽመና ናቸው። ጥበቡ ይሰራል። ያ ሴቶች ያዳውሩታል፣ ቀሰም ለመስራት ሴቶች ያዳውሩታል። ከዛ በኋላ የምንፈልገውን ጥበብ እንሰራለን ማለት ነው። ከዛ በተጨማሪ ያው እዚህም ክፍል ነው ማድራት የምንሰራው። ክሮቹ ከመጡ በኋላ ድር መሆን አለባቸው። ድር ለማድረግ ይሄ አሁን ይሄኛው ስራ ማድራት ይባላል። ክሩን ልክ በምንፈልገው ሜትር በምንፈልገው ሌንግዝ እዚህ ጋር ነው የሌንግዙን ኮንትሮል አድርገን የምናድራው እዚህ ጋር ነው። አሁን ይሄንን ለማድራት አንድ ቀን ይፈጃል። ከዚህ በኋላ ደግሞ ወደ ቀሰምና ወደ ጥርስ ያስገባ አንድ ቀን ይፈጃል። ስለዚህ በአጠቃላይ አሁን እንደየልብሱ ሊለያይ ይችላል። አንተ የለበስከውና እኔ የለበስኩት በስንት ቀን ተሰርቶ ያልቅ? ከቀለም ጀምሮ ስለሚሰራ በሁለት ሳምንት ውስጥ ይደርሳል። ሌሎቹን ደግሞ እንያል። ስለዚህ ይሄ የመጨረሻው ክፍል ነው። ያ የመጨረሻው ክፍል ከሽመና በኋላ
ወደዚህ ክፍል እንመጣለን። ጨርቁ ሃሩ ጨርቁ ነው ይመጣል። ዲፌክቶችን ሁሉ እዚህ ጋር ነው እናስተካክለው። ኳሊቲውን እዚህ ጋር ቼክ እናረጋለን የጨርቁ ነው ማለት ነው። ከዛ በኋላ እዚህ ጨርቅ ከሆነ ጨርቅ ምሽት ከሆነ ወደ ጨርቅ ልብስ የሚሆን ከሆነ ደግሞ ወደ ልብሱ። እሺ ወደ ልብሱ እንሂድና ደግሞ ስፌት ክፍል ያለው ዲዛይነር አሰማት። ዲዛይነር ልጅ እንግዲህ ስፌት ክፍል ይሄው ይሄንን ይመስላል። ፓተርኑ እዚህ ጋር ነው የሚሰራው። ፋብሪኩ ከመጣ በኋላ ፓተርን ሰርተን ጨርቁን እንቆርጣለን። ከዛ በኋላ ደግሞ የስፌቱን የምታዩት እዚህ ጋር ነው። ኦቨርሎክ ማሽኖችም እዚህ ጋር አሉ። አይረኒንግም ፊኒሺንግም እዚሁ እንሰራለን። ከዚህ ይሄ የመጨረሻ ክፍል ነው። እዚሁ ክፍል ሀሩ ልብሶ ነው ይመጣል ማለት ነው። ሌክጀሪ የምንለው ሀር ይሄን ሁሉ ፕሮሰስ አልፎ እዚህ ጋር ይሄ የመጨረሻው ክፍል እቺን ትመስላለች። ክሩ ጨርቆ ነው ከመጣ በኋላ ጨርቆ ደግሞ ወይ ጨርቆ ነው ሊሸጥ ይችላል፣ ልብስም ሊሆን ይችላል፣ ስካርፍ ሊሆን ይችላል። የተለያየ ነገር ጨርቆ ህይወት የሚያገኝበት ቦታ ነው ማለት ነው። እናመሰግናለን ስለተቀበላችሁ። ደግሞ ለኢቲቪ መዝናኛ ተመልካቾች የሀረር ልብስ እንዴት ይሰራል ሚለውን ነገር ስላሳያችሁ እናመሰግናለን። እኛም በጣም እናመሰግናለን ስለመጣችሁልን በጣም ደስ ብሎናል። እሺ እናመሰግናለን። የተወደዳችሁ ተመልካቾቻችን እንግዲህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ዛሬ በ120 ፕላስ ዝግጅታችን እንዴት ይሰራል ብለን የሀር ልብስ አሰራሩን አይተናል። እንግዲህ ቀደም ሲል መግቢያም ላይ ነግሬያችኋለሁ የሀር ልብስ እንግዲህ ትሎቹንም ተመልክታችኋል። ለማየትም ለመንካትም በጣም የሚዘገንንና ማይመች ነገር ነው። ግን ደግሞ እንዲህ ያለውን የአማረ ልብስም ከነሱ ነው የምናገኘውና የሀር ልብስ አሰራርን በዚህ መንገድ ተመልክተናል። ኤፍ ቱ ኤፍ እንዳሉት ማለት ነው። ከፋርም እስከ ፋሽን ድረስ ሞዴሎቹንም አይታችኋል እንዴት ያለ ውበት እንደነበራቸውና ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። ደግሞ በሌላ ዝግጅቶች እንዴት ይሰራል እያለን ሌሎች ፕሮግራሞችን ወደ እናንተ እናሻግራለን። ከኛ ጋር ስለነበራችሁ እናመሰግናለን። ደህና ቆዩ።